እንኳን ለብርሃነ ልደቱ በሰላም አደረሳችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ልጅን ኢየሱስ ክርስቶስን ለኛ ኃጢአት አሳልፈ ስለሰጠ ጌታ ሆይ ክብር ላንተ ይሁን ገና ማለት ምን ማለት ነው 5500 ክፍለ ዘመን ሲፈጸም ከልጅ ልጅ ተወልጄ አድናሃለሁ ብሎ ለአዳም ተስፋ ሰጥቶት ነበር መዳኒት የሆነ ታላቅ ንጉስ ተወልዶላቸዋል በዳዊት ከተማ ተወልዶላቸዋል ነው የሚለው በገና ጨዋታ አይቆጡም ጌታ ይባላል እሱ እስቲ ከምን አንጻር ነው እናትና አባቱን የሚያከብር ልጅ እድሜው ረዝማ ይላል በቀኑ ተሰራ ታላቅ ስራ ማለት ነው በቤተ መንግስት መወለድ ይችላል ብዙ ቦታዎችን መርጦ ኢየሱስ ስለሆነ የሰማይና የምድር አምላክ ስለሆነ ሁሉ ነገር መርጦ መወለድ ይችላል ነበር የክርስትና ተግባር አንዱ ትልቁ ሰላም ነው ጻድቃንም በቀኝ ያደርጋቸው ሀጣንም በግራ ያደርጋቸውና ጥያቄ ነው የሚጠይቃቸው አንዱ ቤት ቅርጫም ዶሮም በጉም ይኖራል አንዱ ቤት ደግሞ ምንም የለም ይሄ በቃ ለሊናችን አይመችም ሃይማኖቱ ራሱ እኮ ይሄው ነው